ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አበው ካህናት፣ አውዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ህጻናት ሁላችሁም በእግዚአብሔር ስም እንዴት ዋላችሁ? እንዴት ሰነበታችሁ? ኩኑ ቅዱሳነ በኩሉ ግዕዝክሙ። በሁሉ ህይወታችሁ ሁሉ ቅዱሳን ሁኑ። ዛሬ ለእግዚአብሔር አምላካችን መልካም ፈቃድ የምንማማረው በዚህ ርዕስ መነሻነት ይሆናል። ኩኑ ቅዱሳነ በኩሉ ግዕዝክሙ። በኖራችሁ ሁሉ በሁሉም የህይወታችሁ ዘርፍ ቅዱሳን ሁኑ ይላል። የሆነ ቀን ብቻ ሳይሆን፣ በዓል ሲሆን ብቻ ሳይሆን፣ ወይም ደግሞ ከሳምንቱ ቀናት እሁድ እሁድ ብቻ ሳይሆን፣ ወይም ደግሞ ማታ ማታ ነጠላ ጣል አድርገን ወደ ቤተክርስቲያን ስንመጣ ብቻ ሳይሆን፣ ወይም ደግሞ ወደ ቤተክርስቲያን ቅጥረ ግቢ ገብተን ለጉባኤ ስንቀመጥ ቃሉን ስንሰማ ብቻ ሳይሆን፣ በሁሉም ጊዜ በሁሉም የህይወታችሁ አቅጣጫ በሁሉም ዘርፍ ቅዱሳን ሁኑ ይላል የእግዚአብሔር ቃል። ቃሉ ያለው አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 እንግዲህ ያለነው የትንሣኤ ወቅት ላይ ነው። 50ውም ቀናት አንድ ሆነው እንደ አንድ የትንሣኤ ቀን ነው የሚታሰቡት እንደሚታወቀው። ለዚህ ነው በዚህ 50 ቀናት አርብና ረቡዕ ሳይቀር እንደ ሌላ ቀን ተቆጥረው ጧት ይቀደስባቸዋል። በገዳማት ሳይቀር ጧት ነው የሚቀደሰው፣ ጧትም እህል ይቀመሳል። ለምን? እነዚህ 50 ቀናት በእኛ በተለመደው ክሮኖስ ወይም ወጪ ገቢ ወይም ሂያጅ አላፊ በሆነው ጊዜ ሲታዩ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ይኖራቸዋል እንጂ በቤተክርስቲያኒቱ የጊዜ አቆጣጠር ወይም በትንሣኤ የጊዜ አረዳድ ስሌ የማያልፈው ጊዜ ማሳያ ናቸው፣ ወይም ካይሮስ የሚሉት የማያልፈው ጊዜ ማሳያ ናቸው። በዳግም ምጽአቱ ይህ ዓለም አልፎ ዘላለማዊ ሕይወት ሲጀመር ያኔ መምሸት መንጋት የለም፣ ሰኞ ማክሰኞ የለም፣ የጊዜ መፈራረቅ የለም። አንድ ሕይወት ነው የሚኖረው። የጊዜ መፈራረቅ ራሱ ጊዜ የሚባለው ነገር አይኖርም እና እነዚህ 50 ቀናት የዛ ማሳያ ናቸው። አሁን ያለነው ከሞት በኋላ የምናገኘውን የትንሣኤ ሕይወት እየቀመስን ነው። ቅዱስ ጳውሎስ ወውሃበነ አረቦነ መንፈስ ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ የመንፈሱን መያዣ ሰጠን ይላል። መያዣ ማለት እንደሚታወቀው ቀብድ ማለት ነው። አሁን አንድን ዕቃ ሙሉን ዋጋ ከፍለን ካልገዛን ቀብድ ክፈሉ ይባላል። ያ ቀብድ ከዋጋው ምናልባት 5% 10% 20% እንደ ስምምነታቸው ሊሆን ይችላል፣ ግን ከዋጋው የተወሰነ ክፍል ነው። ስለዚህ ቀብዱን የከፈለ ሰው ዋጋውን ሙሉ ዋጋውን ከፍሎ ዕቃውን ይወስዳል። ለምን? ቀብዱን ቢተው ገንዘቡ የሚቀርበት ለሱ ነው። ሻጩ ንብረቱ እጁ ስላለ ለሌላ ሰው ሊሸጠው ይችላል። ቀብዱን የከፈለው ግን ገንዘቡ ይቀርበታል። ስለዚህ ቀብድ መክፈል የምን ማረጋገጫ ነው? እንደሚገዛው ማረጋገጫ ነው። እንደዚሁ ክርስቶስ ለትንሣኤው ለአጠቃላይ ከሞት በኋላ ለሚሰጠን ጸጋ አሁን ከሞት በፊት በዚህ ዓለም መያዣ ሰጥቶናል፣ ማረጋገጫ ሰጥቶናል። ከትንሣኤ ከሞት ከዳግም ትንሣኤ በኋላ ለሚሰጠን ዘላለማዊ ሕይወት አንዱ ማሳያ አንዱ መያዣ ይሄ በበዓለ ሃምሳ የምንኖረው ሕይወት ነው። ከሞት በኋላ መምሸት መንጋት የሌለበት ዘላለማዊ ዓለም እንዳለ አሁን በትንሹ ቢሆን እንደ ቀብድ እንደ ሽታ እየቀመስን ነው። እንግዲህ እንደሚታወቀው የክርስቶስ ትንሣኤ የሁሉ መሰረት ነው። ያለ ትንሣኤ ክርስትና አይኖርም ነበር። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ በስፋት እንዳብራራው ክርስቶስ ባይነሳ ኖሮ ክርስትና አይኖርም ይላል። ለምን? በክርስትና ሁሉ ነገራችን የተመሰረተው የክርስቶስ ትንሣኤ ላይ ነው። እንግዲህ የክርስትና በሩ መሰረቱ የሆነው ጥምቀት ነው። የምንጠመቀው በክርስቶስ በሞቱና በትንሣኤው ለመሳተፍ ነው። ወደ መጠመቂያ ውሃ ስንገባ ሞቱን እንመሰክራለን፣ መቀበሩን እንመሰክራለን። ያ መጠመቂያ ውሃ የጌታችን የጎልጎታ የመቃብሩ ምሳሌ ነው። ጌታችን ስለ እኛ ሞተው በመቃብር ሶስት ቀን ሶስት ሌሊት መቆየቱን እኛ ደግሞ በመጠመቂያ ውሃ ገብተን እንመሰክራለን፣ እየተቀበርን ነው። ሮሜ ምዕራፍ 6 ቁጥር 3-5 ላይ ቅዱስ ጳውሎስ ይህን በሚገባ አብራርቶታል።
ككريستوس غير بموتو عند يهونو بطبقت نو يلال يتطمقاچو ሁላችሁ ككريستوس كموتو غير عند هوناچو هاليلا ስለዚህ የክርስቶስ ሞቶ ባይነሳ ኖሮ ጥብቀት አይኖርም ክርስትናም አይኖርም እምንነሳው ከመጠመቂያው ስንነሳ ደግሞ ከዛ ስንወጣ ክርስቶስ መቃብር ሳይይዘው በተዘጋ መቃብር መነሳቱ ሞትን ድል አድርጎ መነሳቱ እየመሰከረን እየኖርን ነው ማለት ነው ስለዚህ የተጠመቀው በሞቱና በትንሳኤው ነው ሁልጊዜ በጸሎተ ቅዳሴ የምንቀበለው ቅዱስ ሥጋው ክቡር ደሙ በሞቱና በትንሳኤው የተመሰረተ ነው ባይሞት ኖሮ ሥጋውን ቆርሶ ደሙን አፍሶ አይሰጠንም ነበር ምክንያቱም የምንበላው ሥጋው ነፍስ የተለየው መለኮት የተዋሃደው ነው ስለዚህ ቅዱስ ሥጋውን በመስቀል ላይ ቆርሶ የሰጠን ስለሞተ ነው የምንቀበለው ግን ነፍስ የሚለየው መለኮት ግን የተዋሃደው ነው የሮም ነዚህ ሥጋ አይደለም የሞት ሥጋ አይደለም ሞትን ድል አድርጎ ስለተነሳ ሕይወት ስለሆነ እኛ የምንቀበለዋለን ሞቶ ቢቀር ኖሮ ለራሱ ያልጠቀመውን ሥጋ ለእኛ ማንቀበለው ግን ሞት ይዞ ያላስቀረው ሕያው ስለሆነ መለኮት የተዋሃደው ስለሆነ ሞት ይዞ ዘንድ ያልቻለ ሕያው ባህሪ ስለሆነ ሞትን ድል ያደረገው ሕይወትን የሰጠንን የሱን ሥጋ እንበላለን ደሙን እንጠጣለን ሕይወት ነዋ ሕይወት የሆነው ሞትን ድል አድርጎ ስለተነሳ ነው እንጂ እንኳን አልሆነ አይሆንም እንጂ ሞቶ ቢቀር ኖሮ ሞቶ የቀረን ሰው ሥጋ ቢበላ ማን ሲበላ ቢበላስ ምን ይጠቅማል ግን ሞትን ያሸነፈ ስለሆነ እለት እለት ሥጋው ሕይወት ስለሆነ ሞትን ድል የሚያደርግ የትንሣኤ ዘር ስለሆነ የሞት መድኃኒት ስለሆነ ኢሞርታል ሜዲሲን ኦፍ ኢሞርታሊቲ ይላል ቅዱስ አግናጢዮስ የተባለው የታላቅ ቤተክርስቲያን አባት የክርስቶስን ሥጋና ደም የሞት መድኃኒት ወይም ኢማዋትነትን የሚሰጥ ይላል የኢማዋትነት ዘር ነው ይላል ስለዚህ ሥጋው ስለሆነ ደሙን ስንጠጣ የሕይወት ዘር በውስጣችን ይዘራል ለምን ያ የምንበላው ሥጋና ደም ሞትን ያሸነፈ ነዋ ስለዚህ በክርስትና ሁሉ ነገር በክርስቶስ በትንሣኤው ላይ የተመሰረተ ነው ክህነቱ በትንሣኤው ላይ የተመሰረተ ነው ሐዋርያት በይሁዳ ቦታ ማንን እንተካ ብለው ሲወያዩና የሚተኩተን ሰው ሲመርጡ መሰረት ማይከል መመዘኛ ዋና መለኪያ መስፈርት ወይም መስፈርት ያደረጉት የክርስቶስን ሞቱንና ትንሣኤውን ነው የሐዋርያት ሥራ ምዕራፍ 1 ወደ መጨረሻው ላይ በክርስቶስ በሞቱና በትንሣኤው የምስክር የሚሆን የሞቱና የትንሣኤው ምስክር የሚሆን ከእኛ ጋር አብሮ የወጣ የገባ ነገረ ክርስቶስን ከመሰረቱ የሚያቅ አብሮን የኖረ በይሁዳ ቦታ እንተካ ነው ያሉት ስለዚህ መለኪያው የክርስቶስን ሞቱን ትንሣኤውን ለመመስከር ነው ክህነት ያስፈልገው ለዛ ነው መብራር የሚያስፈልጉት ለዛ ነው ሥርዓተ ተክሊሉ የሚፈጸመው በክርስቶስ በሞቱና በትንሣኤው ተመስርቶ ነው ቤተክርስቲያን ሊጋቡ በፈቃደ ካህን በቃለ እግዚአብሔር ምርጫቸውን በጸሎት አጽንተው መቅጣሪያቸውን ጠይቀው አንድ ለመሆን ከዛ በኋላ ያለውን ሕይወት መስቀሉን አንድ ሆነው ለመሸከም በሚወስኑ አንድ ወንድና አንድ ሴት ሁለቱንም በመሰዊያው ፊት አቁማ ቃል ኪዳን አስገብታ በጸሎት አክብራ ሥጋውን ደሙን ሰጥታ ብቸኛቸው ይህን ሕይወት ኑሩ የክርስቶስን ሞቱንና ትንሣኤውን በተግባር ኑሩ ክርስቶስ ሞቶ ሞትን ድል እንዳደረገ እናንተም መከራ በዚህ ዓለም ያለ በሕይወት የሚገጥም ውጣ ውረድን ልክ ክርስቶስ በመስቀል አክሊል አድርጎ ድል እንዳደረገ እናንተም ድል አድርጉ ብላ የአሸናፊነት አክሊል የምትገፋላቸው የመስቀል አክሊል ነው አክሊለ ሶክ ነው ግን ክርስቶስ የደፋው አክሊል ከወርቅ ከብር ከምን ከሌላ አበባ የተሰራ አይደለም እጅግ እንደ ብረት የተነከረ ከሆነ እንጨት እንዲወጋው ነው ቤተክርስቲያን በዚህ ዓለም ያላት አክሊል እንደዛ ነው የመስቀል ነው የሚዋጋ ነው በነገራችን ላይ ትዳር ድሎት አይደለም ትዳር ኢንጆይመንት ኦፍ ላይፍ አይደለም ትዳር ዝም ብሎ አረፍቴ ልኑር ከዚህ በኋላ አይደለም መስቀል መሸከሚያ ነው የትዳር ዓላማ ሁለት ሆኖ መስቀሉን መሸከም ነው ለብቻ ሆኖ የሚከብድ ስለሚሆን ለብቻ ሆኖ ይከብደኛል ያለ ሁለት ሆኖ መስቀሉን ተሸክሞ መክበር ነው አክሊለ ሶክ ያ የሚደፋ አክሊል ጌጥ አይደለም ዛሬ ለካሜራ የሆነ ነው ችግር የሆነው ለካሜራ ለቪዲዮ ብቻ እንዳይሆን ካሜራ መኖሩ አይደለም ችግሩ ግን ያ የሚደፋው ለባለ ተክሊሎች የሚደረግላቸው አክሊለ ሶክ ነው መስቀሉን ተሸከም ነው እንጂ ደስ እያለ በድሎት ኑር የማይደራ ደስ የማታሰኝ የማያሰኝ ከሆነ ተውት አይደለም እስከ መስቀል ድረስ ስለዚህ ሁሉ ነገር በክርስትና የተመሰረተው በክርስቶስ በትንሣኤው ላይ ነው እና አሁን ያለነው የክርስቶስ ትንሣኤ እያሰብን እየኖርን ያለበት ጊዜ ነው
እንግዲህ በዚህ በትንሳኤው ለመኖር ምን እናድርግ ነው ዛሬ የትምህርታችን ዋና ጉዳይ ተግባራዊ ክርስትና ነው ማለት አንዳንዴ ቀላል ይመስሉ ግን ምናልባት ለአንዳንዶቻችን ወይ ምናልባት ለብዙዎቻችንም ሊሆን ይችላል እንዴት እናድርግ እንዲሁ ምን እናደርግ ይሻላል እንዴት እንኑረው ክርስትና የሚሉ ጉዳዮች የሚ ጉዳይ ሁላችንንም ይገጥመናል ጊዜው አይነቱና ስፋቱ ጥልቀቱ ሊለያይ ይችላል እና ለዛ ሊረዱ ይችሉ ይሆናል ብዬ ያሰብኳቸውን ነገሮች ነው በእውነቱ የምንነጋገሩ እንግዲህ የክርስትና አጠቃላይ የሰውነት ዓላማ እግዚአብሔርን መምሰል ነው እስቲ የህይወታችን ዓላማ ምን ይመስላችኋል እስቲ አስቡ ለምንድን ነው የተፈጠርነው ውስጥ ለምንድን ነው የምንኖረው እዚህ ተሰብስበን የምንማረው ለምንድን ነው አርባ ቀን ወይም ሁለት ወር ጾምን ለምንድን ነው የጾምነው እናስቀድሳለን እንደ ያቅማችን ለምንድን ነው እናስቀድሰው ንስሐ ለመግባት እንሞክራለን ለምን ለምንድን ነው እስኪ ዓላማው ምንድን ነው ዓላማው ግልጽ ሲሆን ግልጽ ሆኖልን ይሆን የምናደርገው ይሆናል ግን የምናውቀው ቢሆን አጽንቶ ማለት ጥሩ ስለሚሆን የሰብናት ከዛም ያለ ደግሞ የክርስትና ዓላማ እግዚአብሔርን መምሰል ነው ብዙ መጾም አይደለም እምንጾመው እግዚአብሔርን ለመምሰል ነው እንጂ ዝም ብሎ የጾም ሰዓት ለማርዘም አይደለም እስከዚህ ሰዓት ቆም እስከዚህ ሰዓት ቆም እያልን ህሊናችንን ለማስደሰት አይደለም በመብራት ያጣነውን እርካታ በመጾም ለማግኘት አለ ይሄው ጀግና ይሄን ያህል ጾምኩ ይሄን ያህል አከፈልኩ እያልን እንድንመካ እንድንታባይ አይደለም ጾም በራሱ ግብ አይደለም ጸሎትን በራሱ ግብ አይደለም ስግደትን በራሱ ግብ አይደለም ሌላው ነገር ምንም እንበለውን በራሱ ፍጻሜ አይደለም መንገድ ነው መዳረሻ ነው መወጣጫ ነው እንደ መሰላል ነው መሰላል እዛ ተሰቅሎ የሚኖረው በራሱ ለራሱ አይደለም እኛ እንድንወጣበት ነው በራሱ መሰላል ግን መኖሪያ መቀመጫም አይሆንም እንጂ ካልቸገረ መሰላል ላይ ማን ይቀመጣል ስለዚህ በክርስትና ያሉ እንዲህ የምንላቸው ተግባራት በሙሉ እኛ ወደ ግቡ ወደ ፍጻሜው የሚመሩ መወጣጫዎች መሰላሎች ናቸው የሚያደርሱ መንገዶች ናቸው ፍጻሜ አይደለም መቼም ሰው ካልቸገረ መንገድ ላይ አያድርም ካልቸገረ ታዲያ ግቡ ምንድን ነው ካል እግዚአብሔርን መምሰል ይሄ ጥንቱንም የተፈጠርንበት ዓላማ ነው እግዚአብሔር ሰውን ሲፈጥር ዓላማው ማለት ሰው የተፈጠረበትን ዓላማ ተናግሮ አሳውቆ ነው የፈጠረው ምን አለ ይቤ እግዚአብሔር እግዚአብሔር አለ ይላል አዋጅ ነው ይኸው አለ እግዚአብሔር ምን አለ ንግበር ሰብአ በአርአያነ ወበአምሳሊ አምላካዊ አዋጅ ወጣ ሰውን እንፍጠር አለ እንዴት አድርገን እንፍጠረው በምን አይነት ሁኔታ ምን እንዲሆን በመልካችን በምሳሌያችን ማለት እኔን እንዲመስል የኔን መልክ የኔን ምሳሌ ገንዘብ እንዲያደርግ ለዚህ ዓላማ እንዲኖር በዚህ ዓላማ እንዲመራ እንፍጠር አለ እንፍጠር ያለበት የሶስትነት ነው ትእዛዝ አለ እንደምንገባው ስለዚህ መጀመሪያው ሰው የተፈጠረበት ዓላማ እግዚአብሔርን መምሰል ነው የእግዚአብሔርን መልክ መምሰል ማለት ነው ሰው ያን የእግዚአብሔርን መልክ ካጣ ከሰውነት ተራ ወጥቷል ያ እግዚአብሔር መልክ ምንድነው? እግዚአብሔር በባህሪ የሆናቸው ነገሮች እኛ በጸጋ ገንዘብ ማድረግ ማለት ነው። ከመትኩኑ ሱቱፋነ ለመለኮት ዚያሁ ቅዱስ ጴጥሮስ በመልእክቱ ምዕራፍ 2 ሁለተኛ መልእክቱ ምዕራፍ 1 ቁጥር 4 ላይ የከእግዚአብሔር ከመለኮቱ ባህሪ ተካፋዮች እንድትሆኑ ይላል። እግዚአብሔር አምላክ እንደሆነ እኛ አምላክ እንሆናለን ማለት አይደለም። እግዚአብሔር እንደሚፈጥር እኛ እንፈጥራለን ማለት አይደለም። ግን እሱ በባህሪ የሆናቸው እኛ በጸጋ መሆን እንድንችል ነው። የኛ ዓላማ ይሄ ነው መጀመሪያ ለሰው ልጅ የጸጋ ተሰጠ ለአዳም ለሔዋን እግዚአብሔርን መምሰል ከመልኩ ወደ ምሳሌው ማደግ ያ በአዳም በሔዋን ኃጢአት ተበላሸ አልጠፋም እንደመዘዘ መሬት ላይ ውስጥ እንደተቀበረ ወይም መሬት ላይ ወድቆ አፈር ቆሻሻ እንዳዳፈነ ወርቅ ወይም የከበረ ማዕድን ተዳፈነ ወርቅነቱ ግን አልጠፋም ስለዚህ እንስሳትን አራዊቶች ከማምለክ ብዙ ነገር ውስጥ ደረሰ ክርስቶስ ዳግመኛ መጣና እርሱ ራሱ ያ ኦሪጂናሉ መልክ ተገለጠ እኛም ሰው እግዚአብሔርን እንዴት ልምሰላላ ተቸገረ ማንን አይቶ እግዚአብሔርን ይምሰል ነቢያትም በፍጹም እግዚአብሔርን የሚመስሉ አልሆንም ምክንያቱም ኮፒ ናቸዋ ኦሪጂናሉን መልክ የእግዚአብሔርን መልክ ማን ያሳየው ስለዚህ ራሱ ኦሪጂናሉ ኮፒ ሳይሆን ራሱ ኦሪጂናሉ እግዚአብሔር መጣ
አየነው በመካከላችን ተገለጠ ሰው ሆኖ ተመላለሰ እኔን ያየ አብላየ አለ ስለዚህ ዳግመኛ እግዚአብሔርን መንሰል እንዴት እንደሆነ በተግባር አሳየ እሱን እንድንመስል ጠራን በቃልም በተግባሩ ስለዚህ የህይወታችን ዓላማ እግዚአብሔርን መንሰል ምን ማለት ነው እግዚአብሔር በባህሪ ቅዱስ እንደሆነ እኛም ቅዱስ ለመሆን ጥረት ማድረግ ነው ጉዞ ማለት ነው ዓላማው ያ ነው እግዚአብሔርን መንሰል እግዚአብሔር በባህሪ ንጹህ እንደሆነ እኛም ንጹህ ለመሆን መታገል ብንቆሽሽ መታጠብ ብንወድቅ መነሳት ብንዝግ መወለወል ልብስ ገዝተን እንደለበስ ነው አይ ቆሸሽ ነው ለበስኩት ብለን እንጥላለን ምናልባት ገንዘብ የተረፈውና መጣያ ያጣ አንዳንድ ሰው ካልሆነ ልብሱን መቼም ገዝቶ እንደለበሰው ቆሽሿል ብሎ በዛው ጥሎ የሚቀር የለም አይደለ ምን እናደርገዋለን ገንዘብ ልብስ ነው እናጥበዋለን እኛም የእግዚአብሔር ገንዘቦች ነን እንቆሽሻለን መታጠቢያ ንስሐን ያዘጋጀው ለዚህ ነው እንደ ቆሸሽ አንቀርማ እግዚአብሔር እንደ ቆሸሽ እንድንወድቅ አይፈልግም እናት ልጇ ቆሽሽ ሲል በተለያየ ምክንያት ሲቆሽሽ አይ ወልጄው ነበረ ልጄን ወደው ነበር ግን ቆሸሸ ብላችሁ ተጠምታላችሁ እንደዛ ማለት ነው እንደዛ እንድንታጠብ እንድንነጻ እንድንቀደስ ብዙ ነገሮችን የሰጠው ለዚህ ነው እሱ እንድንመስል እሱ ፍጹም ነው የፍጹም ፍጹም ነው እኛ ደግሞ ያንን ኦሪጂናል የሆነውን ፍጹምነት እያየን እንድንጓዝ ማለት ነው የህይወት አቅጣጫችን ወደዛ እንዲሆን ስለዚህ የክርስትና ህይወት ዓላማ እግዚአብሔርን መንሰል ነው ሌላ ሁሉ መንገድ ነው የምንጾመው ለዚህ እንዲረዳን ነው መሰላል ነው የምንጸለየው ወደዛ እግዚአብሔርን ወደ መምሰል እሱን ወደ መምሰል እንድናድግ ነው ሌላም ነገር ምጽዋትን በለው ምንን በለው እግዚአብሔር ርኅሩህ እንደሆነ ምጽዋት የሚመነጨው ከርኅራኄ ነው እግዚአብሔር ርኅሩህ ነዋ ስለዚህ ያ እግዚአብሔር ርኅራኄ ውስጣችን ሲያድር እንድናዝን ያደርገናል እግዚአብሔርን እየመሰል ነው እንጂ ምን አደርጋለሁ አሁን ባልሰጠ እግዚአብሔር ይወቅሰኛል ምን አስኮናኝ ነው እያል ብኖረውር ከሆነ መቼም ካለመስጠት መስጠት ይሻላል ግን እግዚአብሔርን እየመሰል ነው አይደለም ምክንያቱም የምናደርገው እግዚአብሔርን ከመምሰል ሊሆን ስለሚገባ ነው እንግዲህ በእውነቱ እንደ ህይወታችን ዓላማ እግዚአብሔርን መምሰል ከሆነ እግዚአብሔርን ወደ መምሰል ማደግ ከሆነ በዚህ ህይወት እንድናድርግ ምን እናድርግ እንደው በተግባራዊ ህይወት ውስጥ ምን ነገሮችን እናድርግ ነው ይታወቃሉ በአብዛኛው ግን እንድገማቸው ድጋሜም ከሆኑ አንድ ሁለት ጊዜ ትንሽ ነጥቦችን ነው ማስታወሳቸው አንደኛ እግዚአብሔርን ለመውደድ መሻትና ፍቅሩ ይኖራል መጀመሪያ ከሁሉ በፊት እግዚአብሔርን ለመውደድ ጥረት እናደርግ እግዚአብሔርን ለመውደድ እናስብ እግዚአብሔር የሚፈልገው ፍቅራችንን ነው የኛ የሆነ የእሱ ያልሆነ ምንም ነገር የለም ግን ከፍቅር ሲሆን ዋጋ ይኖረዋል አሁን ወላጆች ልጆቻቸው የሆነ ምክንያት ፈልገው እናንተ የሆነ ነገር ፈልገው ስራ የሌላቸው ተማሪ ልጆቻቸው ኤሌመንታሪ ያሉ ይሁን የትም ያሉ በሆነ ምክንያት የሆነ ስጦታ ገዝተው ቢሰጧቸው ምን ይሰማቸዋል? አይ ከየት አመጣኸውና አንተ ገንዘብ የለም የእኔ ነው አለ እንደ የምትሰጠኝ አሁን ሰጠው ብለህ ነው ትላላችሁ? የተለየ ስሜት አይሰማችሁ? ልጆቻችሁ ከራሳችሁ ገንዘብ አውጥተው ስጦታ ቢሰጧችሁ ምን ይሰማቸዋል? ገንዘቡ ከየት አመጣው? ስጦታው አይደለም ልጄ የሚለው ነገር አይሰማችሁ? እግዚአብሔር ከኛም የሆነው ነገር ደስ የሚለው ልክ እንደዚህ ከፍቅር ሲሆን ያኔ ስጦታው ምን አደረገ አይደለም ምንድነው ስግደቱ ምን ያክል ነው ጾሙ ምን ያክል አይደለም ከፍቅር ሲሆን እግዚአብሔር ደስ ብሎት ይቀበላል ያም ፍቅሩ ነው እግዚአብሔር ይፈልጋል ከኛ ፍቅር ይፈልጋል እግዚአብሔር ፍቅር ነው ሲባል እኮ ያ ማለት ነው እግዚአብሔር ፍቅር ነው ፍቅርን ይፈልጋል አፍቅር ቢጸከ ያለው እኮ ከዛ በፊት አፍቅሮ ለእግዚአብሔር አምላክከ የሚል ነው የመጀመሪያው ትእዛዝ እኮ የመጀመሪያው ትእዛዝ አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ነፍስከ ወበኩሉ ኃይልከ እግዚአብሔር አምላክን በምን በምን አውደደው በሁሉ በሙሉ ልብህ በፍጹም ልብህ በፍጹም ነፍስህ በፍጹም ኃይልህ በጣም በፍጹም ነፍስህ በፍጹም ልብህ በፍጹም ኃይልህ እግዚአብሔር የሚፈልገው ይሄን ነው ስለዚህ ከሁሉ አስቀድመን በመጀመሪያ እንዴ እግዚአብሔር ወይ እንዲወድህ እርዳኝ እንበል ካንተ አስቀድሜ መወደው ነገር እንዳይኖር ሌላው ሁሉ ካንተ በኋላ መወደው እንዲሆን የፍቅሬ ዋና ተቀዳሚ አንተ እንድትሆን እርዳኝ እንበል እሱ ነው ማድረግ የሚችል
ስለዚህ ከሁሉ በፊት እግዚአብሔር የሚፈልገው ፍቅራችንን ነው። በሉቃስ ወንጌል ምዕራፍ 7 ከቁጥር 40 እስከ 48 አንድ የሚገርም ታሪክ እናገኛለን። ምን አይነት ታሪክ ነው? ስምዖን የተባለ ፈሪሳዊ ጌታችንን ምሳ ጋበዘው። ወደ ምሳው ሲሄድ ወደ ምሳ ያልተጠራች ብቻ ጨርሳ ይገዛው። ወደዛ እንድትመጣ ፈሪሳውያን ፈጽሞ የማይፈልጓት ይተናል፣ የማይጠብቋት አንድ ሴት በዛ ተገኘችና ጌታችን ምሳ ሲጋበዝ መጥታ በስውር ከእግሩ ላይ ወድቃ ውድ የሆነ ሽቱ አፍሳ ከራሱ አንስታ እስከ እግሩ የሚደርስ ሽቱ ቀብታ በዘንባባ እግሮቹን እያበሰች እያረጠበች እያጠበች በፀጉሯ ደግሞ እያበሰች ስለ ኃጢአቷ ስሬት ደጅ የምትጸና አንዲት ሴት በዛ ተገለጠች። በዚህ ጊዜ ያ ጌታችንን ምሳ የጋበዘው ስምዖን የተባለው ባለጸጋም ፈሪሳዊ በልቡ አሰበ። ጌታችንን ያወቀበት ሁሉን የሚያውቅ አምላክ ስለሆነ ይሄ ሰው አለ ምሳ የጋበዝኩት ሰው ነቢይ አይደለም ማለት ነው። ነቢይ ቢሆን ኖሮ እቺ ሴት ማን እንደሆነች ያውቅ ነበር። ቢያውቅ ኖሮ ደግሞ እቺ ሴት በጣም ግብሯ ክፉ ስለሆነ እንድትመጣ እንድትነካው አይፈልግም ነበር አለ፣ አይፈቅድላትም ነበር አለ። ስለዚህ ከስር ያለው ነው ጨዋታው። ይሄ ትልቅ ነቢይ መስሎኝ ነበር ምሳ የጋበዝኩት፣ ለካ ዝም ብሎ ነው የሚነኩትን እነማን እንደሆኑ የማያውቅ ነው አይነት ነው አሳቡ። በዚህ ጊዜ የማይመረዋት የሆነ ጌታችን ስምዖን ሆይ የምነግርህ ነገር አለኝ አለ። አያቸው አለዝቡ እኮ አለዝቡ። ስምዖን የምነግርህ ነገር አለኝ፣ ለመስማት ፈቃደኛ ነህ እንደማለት ነው። አዎ ንገረኝ አለ። ከያያዝ ነው አመች ማንም ሰው ቢሆን በፍቅርና በትትና ከያዙ። ይሄ ግን ለሌሎች አይመለከትም። ህሊና ላለው ክርስቲያን ለሆነ ህሊና ላለው ነው ፍቅርና ትትና የሚሰራው እንጂ ህሊና ለሌለው አይሰራም። ያን በመጣበት ነው ማነጋገር። እና አንዳንዶች ነገሮችን አለ ቦታው ስለሚጠቅሱ ነው እንደዛ አለው። ከዛ ጌታችን እንዲህ አለው፣ በአንድ ቦታ ሁለት ሰዎች ነበሩ፣ ሁለት ተበዳሪዎች፣ ለአንድ አበዳሪ ሁለት ተበዳሪዎች ነበሩ። አንደኛው የ500 ዲናር እዳ አለበት፣ ሌላኛው ደግሞ የ50 ዲናር ነው እዳው። እና ለሁለቱም አበዳሪው እዳቸውን ተወላቸው። ማንኛው ይመስልሃል የበለጠ የሚወደ አለ። እኔ 500 ዲናር ኖሮለት የተተወሱለት ሰው የበለጠ የሚወድ ይመስለኛል አበዳሪው አለ። ስምዖን ልክ ብለሃል፣ ጥሩ ብለሃል አለ። ጥሩ ብለሃል፣ ልክ ነህ አለና ከዛ የዚህችን ሴትዮ ነገር እና የእሱን ተግባር እያነጻጸረ አስረዳው። ይኸውልህ አንተ ወደ ቤት ስመጣ እንኳን አልሳምከኝም። እንግዲህ በእኛም ሀገር እንዳለው ባህል በእስራኤልም አንድ ሰው ከውጭ ሲመጣ እንግዳ ይሳማል፣ ትካሻ ለትካሻ ይሳማል። ስምዖን ግን ጌታችን ሲገባ አልሳመውም። ምሳ ከጠራሁት ይበቃዋል አይነት ነገር ነው። እሷ ግን ከገባው ጀምሮ ትካሻ አይደለም እግሬን ከመሳም አላቋረጠች። አንድ ልዩ ሁለተኛ፣ አንተ ራሴን እንኳን በዘይት አልቀባኸኝም። ራስን በዘይት የመቀባት ልማድ ነበረ። እርሷ ግን ውድ ሽቱ ነው የቀባችው። እርሷ አንተ ራሴን መቀባት ነው የተጠየቅኩ አደለ? እሷ ግን እግሬን ሳይቀር ነው የቀባች። አንተ ለእኔ ውሃ አላቀረብክልኝም። ባታጥበኝ እንኳን ይታጠብ ብለህ ውሃ እንኳን ለእግሬ አላቀረብክልኝም። እሷ ግን በውሃ ሳይሆን በምንድን ነው እግሬን እያጠበች አለች? በእንባ። አየህ ልዩነት አለ። ስለዚህ እሷ በጣም አብዝታ ወዳለችና ብዙ ኃጢአቷ ይስተሰረይላታል። አብዝቶ የወደደ ብዙ ኃጢአቱ ይቅር ይባልለታልና። ስለዚህ ጌታችን የዚችን ሴት ግብሯን የወደደላት አብዝታ ነው ይወዷል። ሌላው ይዛ መገለጫ ነው፣ ፊቱ ማምጣቷ፣ ማልቀሷ፣ ባግሯ ጉመ ማበሷ የሁሉ የፍቅሯ መገለጫ ነው። ጌታችን አክብሮ የተናገረው የሽቶውን ብዛት የእንባዋን ብዛት አይደለም፣ ያ የፍቅሯ መገለጫ ነው። ብዙ ኃጢአቷ ተሰርዮላታል ያሰኘው አብዝታ ወዳለችና ስለ አብዝቶ መውደድ ነው ትልቁ በእግዚአብሔር ፊት ዋጋ ያለው። ይህ ለእርሱ ያለን የፍቅር ሁኔታ ነው እንጂ ትእዛዛቱ የግድ ምን ይደረግ ምን እግዚአብሔር አትግደል ብሏል ምን አደርጋለሁ፣ እንዲህ አታርግ ብሏል ምን አደርጋለሁ፣ አስራት አምጡ ብሏል ምን አደርጋለሁ እያን እያምረመረም የምናደርገው እግዚአብሔር ምንም ትርጉም የለው። እንደዛ እያን ከምናደርገው ብዙ ይልቅ በፍቅር ሆነን የምናደርጋት ጥቂት እጅግ በጣም በእግዚአብሔር ታላቅ ዋጋ አላት። ያቺ 2 ሳንቲም
ከመቀነቷ ፍትት አርጋ መቀነቷ ፍትቱ ልቅ አድርጋ የሰጠችው ታላቅ ስጦታ አርጋ የተቀበለላት ከዚህ የተነሳ አንስታ ሰጠች አለው ለዚህ ነው ከፍቅር ነው ያደረገችው ምንም ሳታስቀር ስለዚህ መጀመሪያ በእውነቱ መታገል መሞከር ጥረት ማድረግ እንደው በጸሎታችንን መጠየቅ የሚገባ እግዚአብሔርን ለመውደድ መሻትና ፍቅሩ እንዲኖረን በእውነቱ ፍቅሩ እየበዛልን እንዲሄድ ጥረት ማድረግ ነው እንዲህ ሶስት አይነት አገልጋዮች አሉ ይባላል እግዚአብሔርን በማገልገል ይዘት በአጠቃላይ ክርስቲያኖች በሊቃውንት ማብራሪያ ከሶስት ይከፈላሉ በዚህ ዙሪያ እግዚአብሔርን እናገለግላለን የምንል ሰዎች አንደኛዎቹ እንደ ሰራተኛ ወይም እንደ ባሪያ ማለት ነው በጥንቱ አገላለጽ ባሪያ ቃሉ ላይ የተቀየረው እንደ ዛሬ ሰራተኛ ያ ባሪያ ወይም ሰራተኛ ይህን ባላደርግ እቀጣለሁ ጌታዬ እመቤቴ እንዲያደርግ ብሎኛል ይህን ባላደርግ ቅጣት ይጠብቀኛል እያለ ቅጣት እየፈራ የታዘዘውን ያደርጋል ግን ባሪያው እንደዛ የሚያደርገው ወይም ሰራተኛ እንደዛ የሚያደርገው ጌታውን ወይም እመቤቱን ወዶ አለ ይህን ፈርቼ ደስ ላሰኘው ብሎ አለ ቅጣት ፈርቶ ነው ካልሰራም ደግሞ ቅጣት ስላለበት ልክ እንደዚሁ ከመፍራት እግዚአብሔር የሚያገለግሉ አሉ እንዲህ ባደርግ ሲኦል ይከተኛል እንዲህ ባላደርግ መንግሥተ ሰማያትን አያወርሰኝም እያሉ በፍርሃት የሚያገለግሉ አሉ ሁለተኛዎቹ ደግሞ እንደ ሰራተኛ እንደ መንግሥት ሰራተኛ እንደዚህ እንደዚህ ወይም እንደ ነጋዴ እንዲህ ባደርግ እንዲህ አገኛለሁ ይችን ብሰራ ይችን አተርፋለሁ ይሄ ባላደርግ ደግሞ ይሄ ይቀርብኛል እያሉ በስሌት የሚያደርጉ ሁሉን ነገር ከጥቅምና ጉዳት አንጻር ይህ በንግድ መልመስ የሚያደርጉ ማለት ነው ብጾም ይችን አገኛለሁ ብጸልይ ይችን አገኛለሁ በመዛሙ እያሉ ሁሉ ነገር በስሌት የሚያደርጉ የስሌት ክርስቲያኖች የጥቅም መር አካሄድ የሚከተሉ ክርስቲያኖች አንኖርም ሶስተኛዎቹና ሁላችን ልንሆነው የሚገባው ደግሞ የፍቅር አገልጋዮች ናቸው በፍቅር የሚያደርግ አገልጋይ እንደ ልጅ ነው ይላል ቅዱስ ባዝሬው ዘቂሳርያ ልጅ ለወላጅ የሚያደርገው ከፍቅር የተነሳ ከወላጅ ፍቅር የተነሳ ነው እንጂ በጥቅም መሰረት አይደለም እርግጥ አንዳንድ እንደዚህ ሲባል እንደዛ የሚያደርግ አይኖርም ማለት አለ ወላጅ ለልጁ ያለውን ነገር የሚያደርገው ከፍቅር የተነሳ ነው እንጂ መቼም ገና ለገና እንደዚህ ብሎ እያለ ስሌት የሚያደርግ ከሆነ ይሄ የወላጅ መንፈስ መገለጫ አይደለም የወላጅ ፍቅር ውጤት አይደለም ስለዚህ ወላጅ ለልጅ ልጅም ለወላጅ የሚያደርግ በፍቅር ነው ሰው ለሚወደው ያደረገው አይደለም የሚቆጨው ማድረግ ያልቻለው ነው ምንደው ኑሮኝ እንዲህ ባደረግኩለት ምንደው እንዲህ በጨመርኩለት የእውነተኛ ፍቅር መገለጫ እንደዚህ ነው እንጂ እንዲህ ያደረግኩ እያለ የሚቆጨው ሰው እሱ ፍቅር የለውም እሱ ጥቅመኛ ነው ወይ ነጋዴ ነው ይሄን አድርጌ ነበር ይሄን እጠብቃለሁ የሚል ይሄ ነጋዴ ነው ይሄ ፍቅር ስራ ነው ስለዚህ እውነተኛ የፍቅር አገልግሎት የሚባለው ምንም ነገር ሳይጠብቁ ለፍቅር ብሎ ማድረግ ነው እግዚአብሔር ሰው የሆነው ምን አገኛለሁ ብሎ ነው ምንም ምን ሰጠነው መስቀል ይዘን ጠበቅ ነው እንጂ መራራ ሐሞት ይዘን ጠበቅ ነው እንጂ ጦርና ይዘን ጠበቅ ነው እንጂ ምን አተረፈ ግን ፍቅር እንደዛ ነው የሚጠሉትን ሳይቀር መውደድ ማለት ነው ያ ፍጹም የሆነው ፍቅር ስለዚህ ወደዛ ፍቅር እንድናድግ እግዚአብሔርን እንድንወደው በምንችለው መጠን እግዚአብሔር ፍቅሩን በውስጣችን እንዲያሳድር መለመን መጸለይ አንደኛ ሁለተኛ በነገራችን ላይ ፍቅር በአንድ የሚደረስበት አይደለም በአንድ ጊዜ አይደረስበትም ሁለተኛ ቃለ እግዚአብሔርን በውስጣችን እንዲኖር ማድረግ ነው ይህ ምናልባት ደጋግመን ሰምተነው ሊሆን ይችላል ግን በጣም አስፈላጊ ነገር ነው የእግዚአብሔር ቃል ሳንሰማ ክርስቲያን መሆን አንችልም አሁን የእኛን ክርስትና አንዱ የጎዳብን የልማድ ክርስቲያን በስተን ሲቸግረን እንኳን አንድ መሆን በጣም አቀበት የሆነብን ቃለ እግዚአብሔር የሌለው የልማድ የግምት ክርስቲያን በስቶ ነው። በግምት ደግሞ ራሱን አዋቂ አድርጓል ብዙ ሰው ቢነግሩት አይሰማም። ባለማወቅ ድንቁር ብሏል ብዙ ሰው ሆኖ ዘግቷል። ባዶ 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 ጎጆ ተዘግቷል። የብዙ ሰው አይምሮ ቃለ እግዚአብሔር ውስጡ የለም። ምክንያቱ አልተማረማ። በአርባ በሰማንያ ቀን ተጠምቀህ አልተማረ በቃ ሲሞት ነው እዛ በኋላ ቤተክርስቲያን የሚሄደው ወይ ሊቀብር ወይ ሊቀበር ወይ በሆነ ክስተት ቃለ እግዚአብሔር ውስጣችን ከሌለ መንፈሳዊ መሆን አይችልም። ከየት ይመጣል? ከየት ይመጣል? ባልተዘራበት በዚህ ዓለም ያለ ስንዴ መሆነ ድንች እንኳን ባልተዘራበት ወይም ባልተተከለበት አይበቅልም። ወፍ ዘራሽ ነው የሚሆነው። ከዛ ውጭ ቃለ እግዚአብሔርን ሳይዘራ እንዴት ይበቅላል? ሳንሰማው እንዴት ለለው መልካም ስራው ምን ሄደው? ስለዚህ የእግዚአብሔርን ቃል ለመስማት ጊዜ መስጠት ሁለተኛው በጣም አስፈላጊ ነገር የእግዚአብሔርን ቃል ስንሰማ አንደኛ መስራት ያለብን በግልጽ እናውቃለን። ጌታችን በማቴዎስ ወንጌል ምዕራፍ 7
وقت رأي رات لك يترى رأو سبكت يتبعلو مسارة هاو يتمرت كاستمارة وحالا ودمان تقالي وندي بلوني عبتقالنو يهين قالين سمتو يمي عدرقو بلو آل يهين قالين سمتو يمي عدرقو سلسل كمان رقو فيت من آل مسمات آل يال سمو عمر بلو عدرقا اندي عدرق يمي بالو يال سمو عصر من دلو بي عدرقو قمت نوزا والا ميو لذي نوزاري بزو كريستيان بقمت ينقود بكرايو በግምት ነው ብዙ ክርስቲያን የሚሄደው በዚህ አይነት የመከራ ጊዜ ምን መደረግ እንዳለበት ብዙ ሰው በግምት ነው የሚመስለው የሆነ ጊዜ ሰማው አንድ ቢት እንዲህ በታበላው እንደሚለው የሰላም ጊዜ ትምህርት አንቆየው በግምት እየሄደ አስጠቂ ክርስቲያን የበዛው ለምን አስጠቂ ሆኖ ቢነግሩ ደግሞ ባለማወቅ በሩ ስለዘጋ ቶሎ ማይሰማ አረዲያ ቃሌን ሰምቶ የሚያደርግ ያለው ለዚህ ለማድረግ ከዛ በፊት መስማት ያስፈልጋል على ذا يلزم ما نقول من ذلنا من هنا وديتنا من هنا منو ننارجو منو ننارجو مسماتنا سلذي مجمع مريا إتجاهل كلام مسمات عنده ميول تكمن أصلا كم يهونه من ما نرجع نتابع من بغير بس هواك بس هواك دارنا غير ما هواك سلذي أكلنا كتير ناوكانة وديتنا من هنا وديتنا من روت ناوكانة إتجاهل كلام سماع ቆላሲስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ቆላሲስ 3 16 የእግዚአብሔር ቃል በጥቂቱ አይደለም በሙሉ ሙልት በሉ ነው። እንደ ጥቂት ትምርት አደገኛ አይደለም በእውነቱ እንደ ጥቂት ህውቀት አደገኛ አይደለም። ይሄ በጣም በተግባር የሚታይ ነገር ነው። በእውነት ለመናገር ወይ በደንብ መማር ወይ የዋህ መሆን ዝም ብሎ ሳይማሩ መቅረት ይሻላል። በየዋህነት እግዚአብሔር ይገኛል ምንም ሳይማሩ በየዋህነት እንዲጠቀሙ ብዙ ሰዎች አሉ። እግዚአብሔር ምክንያቱም እግዚአብሔር የልብ አምላክ ነው። ትምርት ቋላማው ውቀት አይደለም በውቀቱ ወደ እግዚአብሔር እንድንደርስ ነው። መሰላል ነው ግን ተምር ያለው ነው መሰላል ላይ ከቀረ ተንጠልጥሎ ነው የሚቀረው። በሸመደደው ጥቅስ በተማረው አንድምታ በባጠና በወሰደው ኮርስ እየተመካ የሚቀር ከሆነ ይሄ ካልተማሩት ሺህ ጊዜ ያዛዝናል። ያው መሰላል ላይ ጥጭ ያለ ነው መውጣት እየቻለ እና ትምርት በሙላት ይኖርባችሁ የእግዚአብሔር ቃል የተባለው ለዚህ ነው። የእግዚአብሔር ቃል መማር በጣም ወሳኝ ነው። ጎደሎ ነገር አስቸጋሪ ነው እንዳይነግሩት ሰምቻለሁ ይላል። እንዳይነው ደግሞ ያቅም ገደል ይከታል ብዙዎችንም ደግሞ ያስከትላል። የተሻለ ነው የሚሉትን ከሱ ያነሱ ይከተሉትና ገደል ይከታል ውርውርም ቢመራው እንደተባለው ይላል። ስለዚህ አንደኛው የእግዚአብሔር ቃል መማር ጥቅሙ አስፈላጊነቱ ማድረግ ያለብንን የሌለብንን በአግባቡ ለማወቅ ነው። በእውነቱ የእግዚአብሔር ቃል እማያቀሰው እኮ በደንብ የቤተክርስቲያን ትምህርት እማያቀሰው ሌላው ቀርቶ ገጥማችሁ ይላል እናንተ ንስሐ ግባ ስትሉት እንኳን እኔ ምን ኃጢአት ሰርቼ ነው ይላችሁ እኔ ምን አድርጌ ይላል። በእንደዛ ምን ሰዎች አሉ እኔም ገጥመውኛል። 67 ዓመት ሆኗቸው በብዙ የህይወት ውጣ ውረድ ውስጥ አለፈው እባክዎ ንስሐ ይግቡ ከዚህ በኋላ እንደው ንስሐ ይግቡ ሲባል እኔ ልጅ አሳድጌ እኔ ያላገረ ሰርቼ ኖርኩ እንጂ ምን አጥፍቼ ነው ንስሐ የምገባው ይላል። ከዚህ በላይ ድፍረት አለ? አሁን ጧት ጧት በቤታችሁ መስኮት ፀሐይ ሲገባ አስታውሱ። በመስኮት ላይ ፀሐይ ሲገባ ጧት ጧት እዛ የፀሐይ ጨረሮ ላይ ምን ይታያል? ፀሐይ ብርሃን በሚያዝበት ምንም አይታይም? ጥቃቅን ነገሮች እዛ ላይ ውር ውር ከፍ ዝቅ ሲሉ አይታዩም? ብናኘት ፀሐዩ የፀሐዩ ጨረር ከፍ ሲልስ ሲቀር ብርሃን ይታያሉ? እንደዛ ነገር አሉ ግን አይታዩም። የእግዚአብሔር ቃል እንደዛ ነው። የእግዚአብሔር ቃል ሲኖር እንኳን የገዘፈው የሚዳሰሰው ኃጢአት ይቅርና ጥቃቅኗ ትታየናለች። ያው የእግዚአብሔር ቃል ብርሃን ነው ያሳየናል። የእግዚአብሔር ቃል ያልተማረ ሰው ግን ትልልቁ ኃጢአት አይታየውም። እንደ በኃጢአት እኮ የሚፎክር ሰው አለ እንዲህ አድርጌው እኔ እኮ እንዲህ ያደረግኩ ነኝ እንዴ በጣም ሊያሳዝን በሚገባ ነገር የሚኮራ ማለት ነው የሚኮራ። ስለዚህ የእግዚአብሔር ቃል መማር አንዱ ትልቁ ጥቅሙ ይሄ ነው። ሁለተኛው የእግዚአብሔር ቃል መማር ጥቅሙ በኃጢአት መታለል እልከኛ እንዳንሆን ሩቅ ሳንሄድ በቀላሉ እንድንመለስ ይረዳናል። የተማረ ሰው ይባላል የእግዚአብሔር ቃል የተማረ። በነገራችን ላይ አሁን አንደኛ ሀገር ትልቁ ችግር የሆነው የተማረ ማለት ዲግሪ ያለው ማለት እየሆነ ነው። ዲግሪ በተለይ በአብዛኛው የአካዳሚያዊ ዲግሪ የድቁርና እንትን ነው። በሆነ ዝም ብሎ እንግሊዝኛ ማንበብ ያውም አሁን እኳ እሱ የከባድ ሆኖ ምን ዝም ብሎ ስለ ምዕራባውያን ታሪክና ምናምን እሱ እውቀት አለ። እውቀት ማለት በደንብ መማር ማለት ነው።
የሆነ ነገር መሸምደድ ኢስ ኮልድ ዳሽ ምናምን ያን ፎርም ሞልቶ ያንን ሞልቶ ራይት ያገኙ ኤ ያገኙ ስሪ ምናምን ያገኙ ዲግሪ ያል ይሄ እውቀት አይደለም። መጀመሪያ የመጽሐፍ ማንበብን ሊትራሲ ያስተምር ይችላል እውቀት ግን አይደለም። እና መማር ሲባል እንዲሁ ዝም ብሎ በዚህ በጥራት ያጠቁ እንዳናየው የምር ማወቅ ማለት ነው። መማር የምር ማወቅ ማለት ነው እንጂ ዝም ብሎ ራሱን ሲያጠፋ የማያውቅ አገሩን ሲያጠፋ ራሱን ሲያጠፋ የማያውቅ ይሄ ድንቁርና ነው፣ ተላላኪ ነው ያደረገው። እሱን አሁን ወደዛ አልገባም፣ ግን የምር መማር የሚለውን ነው። ይሄ ሳይማር ተማርኩ እያለ እንደኛ በዲግሪ ዝም ብሎ ድንቁርናውን እውቀት እያስመሰለ የሚጮኸው እኔንና እኔን የመሰለው እንዳይጋርደ መማር ሲባል ማለት ነው ያነሳው። ስለዚህ የእግዚአብሔር ቃል መማር በኃጢአት እልከኛ እንዳይሆንባችን ሩቅ ሳንሄድ እንድንታረም ይረዳል። የተማረ ሰው ብለዋል አንድ ዜ እንደ ጀርባው እንደተገጠበ አህያ ነው አሉ። ጀርባው የተገጠበ አህያ በገጠር በዚህ በከተማም ይኖር ይሆናል። ታቁ ከሆነ ሲጫን ስለቆሰለ ጀርባው እየተሳቀቀ ነው የሚጫነው። አማራጭ የለውም፣ አህያ ነው ወደት መሄድ አይችልም። ግን ያመዋል ቁስላለ የተማረ ሰው ሲያጠፋም እንደዛ ነው። አዎ ኃጢአት ይስበዋል፣ ድካም ያሸንፈዋል፣ ይወድቅ ይችላል፣ ይወድቃል። ማማስተና አይደለም ላለመውደቅ፣ ግን ያውቃል። ስለዚህ እየተሳቀቀ ነው ኃጢአት እንኳን ሲሰራ ይሳቀቃል። በጥቅስ አያስደግፍም ወይም በሌላ ነገር አያስደግፍም። ወይም የተሳሳት ይላል። እግዚአብሔርም ደግሞ ይህን ድካም ይመለከታል፣ ደንሳ ይጠራዋል። መካሪም አያደግምም። የተማረ ሰው መካሪ አያደግምም፣ ራሱን በራሱ ይመክራል። ያልተማረ ሰው ግን ኃጢአቱ ምን እንደሆነ ለመንገር እንኳን ገና ድካሚ ነው። ምክንያቱም ደግሞ ኃጢአቱን ስለኖረበት ስትነግሩት እልከኛ ስለሚሆን ብዙ ድካም ይጠይቃል። ገና በእጃዙ በጣም አድካሚ ነው። እዚህ እግዚአብሔር ቃል ማወቅ እልከኛ እንዳንሆን፣ ርቀን እንዳንሄድ፣ በኃጢአት በጣም እንዳንዘፈቅ በውስጣችን ይጮሃል፣ ደወል ነው ያቃጭላል። እረ ተው፣ እረ በቃ፣ እረ ይህ እኮ እያለ ውስጣችንን ይሸረሽራል። አንድ ቀን ከዛ መንጠቅ ብለን እንድንወጣ ይረዳል። ቃሉ ውስጥ አለ፣ መልእክተኛ ውስጥ አለ። ቅዱስ ጳውሎስ ዕብራውያን ምዕራፍ 3 ቁጥር 13 ላይ ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ይላል። በኃጢአት መታለል ማንም እልከኛ እንዳይሆን። ኃጢአት ያታልላል እንደሚታወቀው። ኃጢአት ቀስ እያለ እንደ መሃል እጅ እከክ ነው ብሎ አላንድልኝ። የመሃል እጅ እከክ ሲያኩት ደስ ደስ ይላል፣ ኋላ ግን ይቆስልና ሲታጠቡትም ያንጣጣል። የሆነ በርበሬና ጨው ምግብ ስንመገብ እዛ ሲያርበት ያንጣጣል። ስለዚህ መጀመሪያ ሲያኩት ደስ ደስ ይላል፣ ኋላ ግን ያሰቃያል። ኃጢአትም እንደዛ ነው፣ መጀመሪያ ያታልላል። ስለዚህ በኃጢአት መታለል እልከኛ እንዳሆን ያ የኃጢአት ማታለል ወደ ውስጥ አስገብቶ ከዛ ለመመለስ እልከኛ አይ በቃ ወደ ማለት እንዳኔ በቅርቡ ይመልሰናል። ከሩቁ ለመመለስ ከመድከም ያደናል። እግዚአብሔር ቃል ውስጣችን ጨኋላ እግዚአብሔር ቃል። ስለዚህ እግዚአብሔር ቃል መማር ሁልጊዜ ደጋግሞ መማር በደንብ ማወቅ ደግሞ እልከኛ እንዳንሆን ርቀን እንዳንጠፋ በቅርቡ እንድንመለስ ስህተታችንን በቀላሉ እንድናቅ ይረዳናል። ሌላም ሌላም ብዙ ጥቅም አለው። አሁን ወደዛ ማንገባበት እግዚአብሔር ቃል የሌለው ሰው በስህተት በቀላሉ ይወሰዳል። ለማንም የመንደር ሰፈር ጀግና ነይ ባይ አጥናቂ ነይ ባህታዊ ነይ ምናምን ለሚለው ሁሉ የሚነጉደው ያልተማረ ሰው ነው። የትኛን ትምህርት የማያቅሰው መለኪያ የለውም። ስለዚህ ጸጉሩን በውይ ያንጨባረረ ሁሉ ይስበዋል። ሰባኪ ነኝ ያለው ጥቅስ የጠቀሰ ሁሉ ይነደዋል። መሰረታዊ ትምህርት የለውማ በምን ይለየዋል? መለኪያ መለኪያ ለሌለው ሰው እኮ ይርዘም ይጠር ይወፍር ይቅለል መለየት አይችልም። ስለዚህ የእግዚአብሔር ቃል ሁሌ መማር አለብን። የእግዚአብሔር ቤተሰቦች ይሄ የእውቀት ጉዳይ ብቻ ምግብና ነው። አሁን እንጀራን እናውቀዋለን፣ መቼም ስንበላው ኖራላል። ግን ትላም በላ አምናም በላ እኔ በቃኝ እንላለን። በየጊዜ ያስፈልግናል። ምግብ ነዋ፣ የእውቀት ጉዳይ አለ እንጂ እንጀራ እናውቀዋለን። የእግዚአብሔርም ቃል ከዛ በላይ ነው፣ ከምግብ በላይ ነው። ስለዚህ አይ እኔ ሰምቻለሁ ማለት የእውቀት ጉዳይ አለ። ህይወት ነው ህይወት ነው። የእግዚአብሔር ቃል ሲሰማ ደስ የማይለው የማይረካ፣ በአንጻሩ ደግሞ ከቃሉ ሲለይ ረሃብ የማይሰማው ሰው ይሄ ጤናው ችግር ላይ የወደቀ ሰው። አሁን አንድ እኮ የመታመን ምልክት ሲያመንም ብዙ ጊዜ ከሰው ሰው ሊለያይ ይችላል። አንዱ መገለጫ አፒታይታችን ይዘጋል አለ። የምግብ ፍላጎታችን ያስቸግረናል፣ ታመናል ማለት ነው። ሰው የእግዚአብሔር ቃል የማይረበው ከሆነ ለእግዚአብሔር ቃል አፒታይት ከሌለው የማይርበው የማይጠማው ከሆነ ይህ ሰው ጤንነቱ አደጋ ላይ ወድቋል ማለት ነው። መመርመር አለበት፣ ራሱን መመርመር አለበት። ስለዚህ ሁለተኛው የእግዚአብሔር ቃል መማር፣ ማንበብ፣ መስማት በጣም ወሳኝ። ወደ ውስጣችን ባልገባ የእግዚአብሔር ቃል ምንም ማድረግ አንችልም። የለም ውስጥ
ከዛ አላ ለስራም ይመጣው ስለዚህ እግዚአብሔር ቃል ሁሉ ይመስማት አለ የተወደዳቸው እግዚአብሔር ይተሰማ እስኪ አሁን በተለይ በዚህ ዘመን በቀን ስንት ሰዓት ቴሌቪዥን እና ታያላችሁ እስኪ እያንዳንዳችሁ ራሳችሁ ተመልከቱ ስንት ሰዓት ቴሌቪዥን ታያላችሁ ስንት ሰዓት ፌስቡክ ታያላችሁ ስንት ሰዓት ደግሞ ሌሎች ነገሮች ታያላችሁ እንግዲህ አስቡ በዚህ ሁሉ የሚገባ ነገር ጤነኛ ነው የምናየው ቴሌቪዥን ቃል እግዚአብሔር ነው ፌስቡክ የምናየው ነገር የሚያምዘን ነው ታዲያ የሚያፈርስ የሚያጣላ የተለያየ መጥፎ ነገር ስናይ ውስጣችን ሲገባ ውሎ አምሽቶ ያንን የሚያረግ እግዚአብሔር ቃል ካልሰማ ምን ይሆናል? ያ እየተጠራቀመ ጋንግሪን ነው የሚሆነው ውስጥ ወደ ካንሰር ነገር ላይ ይወጣል። ስለዚህ ቢያንስ ስንፈልግም ሳንፈልግም በታችንም በመኪናውም በሰፈሩም በመንደሩም በቴሌቪዥኑም በፌስቡኩም የሚገቡ አላስፈላጊ ነገሮችን ቢያንስ እንኳን የሚያጥል የሚያረክስ ወይም ኒውትራላይዝ የሚያደርግ በዛው ልክ ሲሆን ከዛ በበለጠ እግዚአብሔር ቃል መስማት አለ ያጥበዋል ቢያንስ የገባው ቆይቶ በሽታ እንዳይሆን በዛው ቀን ያስወግደዋል ያረክሰዋል ኒውትራላይዝ ያደርገዋል አለዛ ቃል እግዚአብሔር ማንሰማ ከእግዚአብሔር ቃል የምንለይ ከሆነ ያ የገባው ነገር እየደነደነ እየጠነከረ ሳናውቀው ወደ አቋምነት ወደ እኛ እምነትነት ይለወጣል ለዚህ ነው ብዙ ሰው ክርስቲያን ነኝ ይላል ግን ኋላ ዘረኛ ይሆናል ለምን ብዙ ስለ ዘረኝነት ሰምቷል አንብቧል ፌስቡክ ላይ ምናምን ሳያውቀው ያ ጠባይ ሆኖ ያገኘዋል እኔ ክርስቲያን ነኝ አስቀድሳለሁ ምናምን ይላል ግን ቃል እግዚአብሔር የማይሰማ ከሆነ ያ የሰማ የሆነ መጥፎ ነገር ውስጡ ያድግና የሆነ ጊዜ ኧረ እኔ ቤተክርስቲያን አልሄድም ይላል ተሸርሽሮ ነዋ አንድ ቀን አለ የሚወድቀው ስለዚህ ተሸርሽረን ሳናውቀው ተከርክረን አንድ ቀን ድቅ ማለት እንዳይመጣ ያ የሚገባውን የሚያረግስ መድኃኒት ስለሆነ ያለ የሚያክም የሚፈውስ የእግዚአብሔር ቃል በየጊዜው ወደ ውስጥ ማስገባት አለብን ማንበብ አለብን መማር አለብን ለሌላው ለመንገር ብቻ አይደለም ያ ኋላ የሚመጣ ነገር ነው ለራሳችን ይሁን ሶስተኛ ምንታዊን ማስወገድ ነው በተግባራዊ ህይወታችን ሶስተኛ ማድረግ እንደው ይገባል ምንታዊን ማስወገድ ማለት ስጋዊ ህይወት መንፈሳዊ ህይወት የሚል ሁለትነትን ማራቅ ነው አሁን ብዙ ጊዜ አንዱ ችግር ይሄ ሰው ስጋዊ ህይወት መንፈሳዊ ህይወት የሚል ራሱ የፈጠረው ክፍፍል ወይም ክልል ስላለ ወደ ስራ ሲሄድ እንደማንም ይሆናል ለምን ምን ይደረግ ስጋዊ ህይወት ነው አይላል ነጋዴው ሲነግድ ባልገዛበት እየዋሸ ለመሸጥ ይሞክራል ለምን ሲባል ምን ይደረግ ስጋ ነው ይላል እንዲህ ያለ ቀልድ የለም ክርስትና ነው ህይወት ነው ይልቁንም ነጋዴው እውነተኛ ሆኖ እንዲገኝ የሚያስፈልገው እዛው የንግዱ ቦታ ነው መስሪያ ቤት የሚያለው እዛው ባለስልጣኑ እዛው ወንበሩ ላይ ነው ያ ነው ክርስትናን በተግባር የሚገልጥበት የእሱ የመድረኩ ያ ነው የቤት መቤቶች እናቶቻችን ትልቁ ቤት የሚውሉ ቤተሰብ ኃላፊነት የሚወስዱ የእነሱ ትልቁ የስብከት መድረክ ያ ነው ሰፈሩ መንደሩ ቤታቸው ነው መንገድ ላይ ነው መስሪያ ቤት የሚሄድ ሰው ካለ ቢሮ ቢሩሰ ካለ የእሱ የስብከት መድረኩ ያ ቢሮ ነው ነጋዴው ሱቁ ነው ሌላውም እዛ ላይ ነው ክርስትናን በተግባር ማሳየት የሚጠበቅብን እንጂ ቤተክርስቲያንማ ድሮውስ ምን እናደርግ ኖሯል ስለዚህ ሁለትነትን ማራቅ በጣም በእውነት ወሳኝ ነገር ነው በእኛ ቤት አንዱ ትልቁ ችግር ከብዙ ሰው የምንሰማው ይሄ ነው ስጋዊ ህይወት መንፈሳዊ ህይወት እያሉ መከፋፈል ስለዚህ ሌላ ቦታ ሲዋሽ ሲቀጥ ሲምት ሲገዘዝ ሌላው ነገር ሲያደርግ መብቱ እንደሆነ ይቆጥረዋል ለምን ስጋዊ ህይወት ነው ኧረ እንዲህ ያለ ቀልድ አለ እንዴ እና ታዲያ ቤተክርስቲያን ሲመጣ ደግሞ በር ላይ ነጠላውን እህቶቻችን እናቶቻችን ነጠላውን ሌላውም እንደቻለ ያደርግና ወደ ቅነሳ ማረጊ ይህ እኮ ማጭበርበር ነው ነው ትልቅና ይህ እኮ ድራማ ነው እንዴ ይህ ድራማ ነው ክርስቲያኑ እንደ ስስት የሚለዋወጥ አይደለም ስስት እንደዛ ነች ይባላል በጣም አረንጓዴ ቅጠል ያለበት ላይ ስትሆን አረንጓዴ ትሆናለች አሉ ቆዳዋ ሰማያዊ የሆነ ሲሆን ሰማያዊ ቢጫ አይነት ሲሆን እንደዛ ትሆናለች አሉ ይህ እንደ ስስት መቃየር ክርስቲያን የትም ያው ነው የማይለወጥ እና ይህን ሁለትነት ማራቅ ሁለት ምንታዊን የተከፋፈለ ህይወትን ማራቅ ከሰኞ እስከ ዓርብ ሌላ ወይ ከሰኞ እስከ ቅዳሜ ሌላ እሁድ ደግሞ መጥቶ ሌላ ኧረ ይሄ ማጭበርበር ነው ኧረ ይሄ ለማታለል መሞከር ነው ይሄ ድራማ ነው የድራማ አክተሮች ናቸው መድረክ ላይ ሲወጡ አንዱ ንጉስ አንዱ ጳጳስ አንዱ ምናምን አንዱ ጀነራል ይመስላል ይህ ነገር ለማብሰው ቀባምተው ሲወርዱ ግን አይደሉም ሌላ ወደ ጥንጥፋ ምሰራቸው ይመለሳሉ ቤተክርስቲያን የድራማ ተጫዋቾች የአክተሮች መድረክ አይደለችም
እነተኛ ሰዎች የሆኑት እንደሚመጡባት ነው ባይሆን ቆስበን እንመጣለን አዎ ቤተክርስቲያናችን ቤትና በየተተማራንበት የዝምሪት ቦታ እንቆስላለን ባነጋገር እንቆስላለን ባደራረግ እንቆስላለን ቁስ እንደው በሽተኞች ላይ ለመታከም እንመጣለን እናስቀድሰው ጋውገሩን እንቀበለው ለዚህ ቆስለን ነው የምንመጣው አዎ ጦሚና የወታደር ጀግራው ታደር ይቆስላል ይሄ ጀግራው ታደር ጠባይ ነው ባይሆን ፈሪ ወታደር ቢወቀሰው ቢማረክ ነው ዝም ብሎ ወይ ቢሸሽ ነው ግን ተዋቅቶ መቅሰል የጀግናው ታደር ጠባይ ነው ስለዚህ እኛም በክርስትና ያስንነው በተለያየ ኃጢአት እንወድቃለን ይሄ የተጋለው መገለጫ ነው እንጂ እያስመሰል እዛ መዋሸትን ኃጢአት ማድረግን እንደ ትክክለኛ ነገር ምን ይደረግ የሥራ ጉዳይ ነው እንጀራዬ ነው ልጆቼን ላሳድግ ምናምን እያሉ እያጨረበሩ ለማቤልካን ሲመጡ ቅልስልስ ባለች እንደው የሌለ ትሁት መልአክ መስሎ ለመታየት መሞከር ይሄ በእውነቱ በጣም አጭበርባሪ ነው ስለዚህ እንዲህ ካሉ ማስመሰሎች ራስን ማውጣትና የትም ብንሆን የሆነው ለመሆን እንደ ክርስቲያን ለመኖር ጥረት ማድረግ በእውነቱ ክርስትናችንን መመስከር የሚገባል እዛ በር የተሰራራበት የእያንዳንዳችን የስብከት መድረካችን ያ ነው አስተማሪው ትምህርት ቤቱ ነጋዴው የንግድ ቦታ ባለስልጣኑ የስልጣን ቦታው ሌላውም ሌላው ስለዚህ ይህንን ምንታዊ ማራቅ ለማራቅ መታገል አስፈላጊ ነገር ነው አራተኛው ተግባራዊ ልምምድ ማድረግ በእያንዳንዱ ነገር መቼም ተግባራዊ ልምምድ እንደሚያስፈልግ ይታወቃል ማንም አትሌት ሳይለማመድ ዝም ብሎ ኦሎምፒክ ወይም ማራቶን ወይም ሌላ ውድድር ላይ ሄዶ እንትን ተሰልፎ ድል ያደረገ ይላል የተለየ ነገር አንዳንድ ሊኖር ይችላል አይታወቅም ግን ልምምድ የግድ ነው በተለያየ ውድድር መድረኮች የሚያሸንፉ የሚወዳደሩ አትሌቶች በእንጦጦ አቀበት ቁልቁለት በደብረ ዘይት መንገድ በሌሎችም በዚህ በሱልታ መቼም ሲወጡ ሲወርዱ አልፎ አልፎ እናያለን ለምን ሳይለማመዱ የውድድር ሜዳ ገብቶ ማሸነፍ አይቻልም ከየት ይመጣል እንደው ዝም ብሎ ከመንገድ ተነስቶ ማሸነፍ አይመጣም ክርስትና ሳይለማመዱ ወደ ፍጹምነት መድረስ አይቻልም የምንፈልገውን መሆናችን ከመሬት ተነስተን እንደ የሆነ ስብከት ስለሰማን አንድ ቀን ውሳኔ ስለወሰን በሚቀጥለው ቀን የምንፈልገውን ሰው ቁጭ ልንል አንችልም እንዴት ነው ምታት አይደለም ሂደት ነው ሂደት ይፈልጋል ያ ሂደት ደግሞ ተግባራዊ የሆነ ልምምድ ፕራክቲስ ማድረግ ይፈልጋል እንደሚባለው የውሃዋና ውጭ ሆኗ ይለመድ ይባላል ስለውሃዋና የፈለገ ያክል መጽሐፍ ብናነብ የፈለገ የቴዎሪ የቃል ስልጠና ብንወስድ ውሃ ውስጥ ገብተን አንዳንዴም ለመስመጥ አደጋ እየደረስን እዛ እንደምንም ውሃ እየጠጣን እየወደቅን እየተረሳን ካልሆነ ዋናን መልመድ መቼም አይቻልም እስኪ የመኪና መንዳት ትምህርትን አስቡ እንግዲህ የመንጃ ፈቃድ የወሰዳችሁ ትኖራላችሁ ቴዎሪው አለ ቴዎሪ ብቻ ግን መኪና መንዳት ያስችላል እጂ ቴዎሪዋን እንደዚህ እንደዚህ ምልክት አቁም በዚህ እንደዚህ ነው እንደዚህ አሳለን ምናምን የሚል ያን በደንብ አጥንተን ልናልሆን እንችላለን ግን ያንን ስላለፍን በጥሩ ውጤት ብቻ በቃ ይኸው መኪና ንዱ ብንባል እንነዳለን ካልተለማመድን ክርስትናም እንደዛ ነው ስለዚህ መለማመድ ያስፈልጋል የጸሎት ህይወትን ገንዘብ ለማድረግ መለማመድ ያስፈልጋል መጀመሪያ ጸሎት ስንጀምር ደስ ላይለን ይችላል እንቅልፋችን ሊያስቸግረን ይችላል ስልቸታ ሊመጣብን ይችላል ይመጣል አይምሯችን ሊባዝን ይችላል ሌላ ጊዜ ትዝ ብሎን የማያውቀው ነገር ጸሎት ስንጀምር ሁሉ ትዝ ሊለን ይችላል በቃ አታንኳር ደስ ስላለን አይደለም የምንጸልየው የሆነ ለየት ያለ መንፈስ ይሰማን ይችላል እንደውም እንደዚህ አይነት ስሜቶች አደገኛዎች ናቸው መጥፎ ናቸው በስሜት መታለል የለብንም ስለዚህ ለጸሎት ስንቆም ምንም አይነት ስሜት ይሰማንም አይሰማንም ህሊናችን በአንቃ ሄዶ ከፍ ይበልም አይበልም ግን መታገል አለብን እግዚአብሔር የሚያየው ያን ጥረታችን ምን ያህል ህሊናቸው ተሰብስበዋል ምን ያህል ህሊና አስበው እኛን አይደለም ጥረቱን ነው እግዚአብሔር የሚያየው እኔን ለማሰብ ከኔ ጋር ለመነጋገር ከኔ ጋር ለመኖር ወደ እኔ ለመጮህ ምን ያህል ሞክረዋል ያን ጥረቱን ነው እግዚአብሔር የሚያየው እንጂ ውጤቱን አይደለም በእውነቱ ተስፋ የሚሰጠን ይሄ ነው ሰው ውጤቱን ይሆናል ብዙ ጊዜ የሚያዩ ጥረትን አይቶ ላያደርግ ይችላል አይ የሚፈልገው የትንፍጮ አይነት ውጤቱን ነው ይችላል እግዚአብሔር ግን እንደዛ አለ በውጤቱ አለ የሚለካው በጥረቱ ነው ምን ያህል ወጥተው ወርደዋል ህሊናቸውን ለመሰብሰብ ምን ያህል ደክመዋል እግዚአብሔር ይሄን ይመለከታል ስለዚህ መለማመድ ትዕግስት በአንድ ጀንበር አይመጣም ታጋሲ መሆን ስለፈለግ ብቻ ትዕግስተኛ ነው ምናልባትም የእድሜ ልክ ተጋድሎ ሊጠይቅ ይሆናል እድሜ ልክ ለመታገስ እየሞከር ምናልባት ከፈለግነው ግብም ሳንደርስ ልንሞት እንችላለን
تهود لمهون أجميل كاتشين اللي يمكر لنكفى لك ليه تتنادل جاندر سيونا قل من كيزيام سانا قوارة تلتو نموكر نقواز جزائر يعني هاتي فلقوار عندنا تاتشين اللي مكتات بزوك زي تران ديوري سلال قل عرض ساكار ديوري سلال قل عرض تصفار نقرد جزائر من ملكة ونقر الله إن اللي مامد براكتيس النار قل عندما يهنا لما درج موكر على وجن على البال نبض كان سيد أنا أقول تصفى مياس قرط نقل لي أمد أبلي سلالة بدون تهوكون أول مسألة عندما زاره عندما تهيك يزيد شلة ما موكر على ديو من ما يتك نقل على النقل عندما بك زاره زمن يقول على بلا شيء وصلنا شيء يوم شلة يا أنا كان أقول سيد أنا تكوس تكوس أجندة يا مدة لا أصلا فلما تقول لي كلا عندما بجيم ما تتوم ما يكسر بلا شيء ما تتوم سياسون راجل تقول لي كلا زاره لمو ما بايلان دعولهم ما يكسر بدل ما لان جمع بيونا كنت أعمله إني ما تقولون سياسة فلفاتي بيوني كلا غنا هو كونه سيدا أي هي نجار أيها اللي يقول هذا سؤال تقولت أنت تقول ما يدل نجار لا كنو نجار مو وقت إخيار هي نيو يان ترد إن جي مني هالان دلو تزنو لال يا ما بعد ما يكتر سبحان الله ترد هن كم غير أندرو تبلا مجدات مني هال تروان لما تاجس مني هال مكروان ين هذه أصلًا كم هذا ربع في من يهال لال مودك مكروال ثقلال جاي تقولي دزي نو بس أنت فرد في بال سو مياه مودك إنه سو مياه يهون أنا كم هذا كشين نو جاي هيرك كذا ما في دي مكر كم مكارا يدك كم شون بكا مياه جاي تكان يا ليلى سو زي ملل ما مد بدا ما شاء الله كنا كده دونه بس هو كارك جاي رسم ثنا بس هو تشاتي ما تشمي عند جاسة ما ماي كي قن يا ليلى منور من يهال ثلا ما عندنا إنه أنا أرد للمامد بانجي خصوما أنا تنجاي كوني وانا اللي مدى مليا ومستم المالات وها مسار المدفات من وراء بس زمن قرنو من الاندو انجي بانجي سروت سنجمر اي مراج سرسب لباتش كنت هلينا كنونا لا يسكر لا اي هودم انجي هم اللي كنونا ما ترطرو اوكو سيطا تيجا وطب اللي هوني چلا سان مكا يبقى اللي اسما سل اللي هوني چلا وين جزي آخر مدن لنا كهونا كذي وعلا هلينا چنسي بطن اي نگرو تابل عشتال بالاسفل من المعلون اللي يبلن تسان نلقورت اللي هوني چلا macam ni orang ramai ada asal tu mana, betul ada banyak orang tu juga kita sayat ada. Anda sahaja suai liga bang, lihat kan suai liga bang, hello anshia sihat, sayat ada malak masalah na, eh orang ni kau insyaallah lal, ahi manfaat terus mana check call kesal, atau awak kau lah, betul check call, kalau anshia sahih di kau jangan mana malah, na dah check call ni lagi, kan saya heran tu juga ayah orang, kita tahu ina, bukanya ayah orang malah tu bayar. سلسلة بلاو لمن لمامت قرص ما ترقلن بولتو تدار عندي طرونا من بالغونتو بيت من لمامت جانب بار تقستن بميستة مار تلمامت ميستن ببالشن بباقلقل بعدم ميستن بمودل براكتس عربي يكرتان ليت تلمامتو نجو تاتين على لمام دوانشو عم كويت يكرتان على لمامتو نجو كاردقو وحالا يونا دقري كاچارو وحالا يونا سلطان كاياو وحالا دينار دو يكرتان كيتي مدال بيتان لمامتو تنما تلمام دوالا جهو Sebab biaya tersekian ada mana aja, tapi kalau mesti ada kor biaya tersebut. Bal, mesti nikah masih, siwat, mesti bawa nikah setel, setel tazah siapa yang dijual cuma ram, dijual cuma selasa cakap nikah tazah, tanya aku, walau jual cakap nikah tazah, tanya aku, kayu, ia telah mahu berusaha dengan malas. Kesalahan nikah tazah itu bal, tapi sok kau nanti sekarang ni, yang dekat berapa, yang lain dekat berapa jadi nikah tazah yang simpan, kesalahan kalau orang kerja itu nak kaya, nanti berusaha cikgu. إنها بيتسب أولاد الأزواج لا ترو من لنا بيجا سلذي بيتسب هو نبى تابع نعم من قبل كريستيانا بينا بروتشن إن لنا ما يمد قال سلام ما يمد نو ما يجمع ما يمد ما يجمع ما يمد كمان التلسكوب سبلا في السماء يكون ليه تقوله أروح لا هو وجه ما نأكل كم هو كونه تنلش مليون ميبرو جز ندي تي سنا كونه كم يما كوكو يا ميدا ساينو نيس باندي بررام فالتراتي سلام أدرك الموقف عندما تجلسوا بقول من قال يكرم مالته كاتلني شو الجمع كاتلكم من جمع إن اللي ما مل بدك أكرمه من قال إذا كي هاللي ما مل ميت أنا عندك أنا قال كان إذا كي لو سالي بزين جمع إنه يبعد دلنا بقول ما له زين يهاجر بيتك كم بدار يا ليلا بدار كن بقول لا شيء ببيت أسد يتم هذا دلنا كان بس يا يكر لمالك كم تاجر الجمع سيان بال میشه حساس زنده کاله، زیکر به ماله تاو است، تاو. میشه من دزد، بالش لایحه شو اکسیبیت کاله است، تیو.
እንደዛ ሌላው ጓደኛ በጓደኛ ባብ ምን ተዋወቀው የሆነ የወደለ ቅር የሚያሰኝ እስኪ ከመተው ነው ጀመረ መለማመድ አው ደስ አይል ያማ ምን ጥያቄ ነው ቁስል ነው ግን እንተው ከዚህ እንጀምር እንለማመድ ከመለማመድ ነው የሚመጣው ከዛ እግዚአብሔር ጸጋውን ያሳደረ እኛም ሰውነታችን ህይወታችን እየለመደው ባይድ አልሆን ይላል እየተዋደን ይላል እና እንለማመድ በእውነቱ ሳንለማመድ መንፈሳዊ መሆን አንችልም ከየት ይመጣል አንድ አባት በዚህ በቅርብ ዘመን ላይ ይባላል አንድ መናኝ በግብጽ ገዳም ነው ወደ ገዳም ሲገባ በገዳሙ የሚሰድበው አለ እና ከገጠር ሄዶ ከአካባቢ ወሬ ማህበረሰብ የሚሰድበው ሰው ቀጥሮ አመጣ ይባላል እና በየቀኑ እየመጣ ይሰድበዋል እንዲህ ለማመድ ነው ከዛ ሲሰድበው እየሰማ መታገስን አለመቆጣትን አለመናደድን አለመመለስን እየተለማመደ እየተለማመደ እያለ አንድ ቀን በገዳሙ አገልግሎት ከገዳሙ ወጥቶ ወደ ሌላ ከተማ ሲሄድ መንገድ ላይ አንድ የሆነ ሰው በሆነ ምክንያት ከፍ ዝቅ አድርጎ ሰደበ እና ብዙ ጊዜ ከት ብሎ ሳቃሉ ያመነ እንደምን ነው አብረውት ያሉ ጓደኞች ምን ሆነ ነው የምትስቀው አሉ አይ እስከ ዛሬ እየከፈልኩ ነበር የምሰደበው ዛሬ በነፃ በመሰደቤ ደስ ብሎኝ ነው አለ ተለማምዶታል አም ባይለማመድ ኖሮ ሲሰደው ሰው ነው ሰው ስጋና ደም ነው ስለዚህ ስሜታችን ደማችን መፍላት መሞቁ አይቀርም እንግዲህ ሳንለማመድ መጀመሪያ ስንሰማው ቱክ ማለት ሰው ነው አይቀርም እንዴ ሰውነታችን አናራ የት በአንድ ጊዜ ፍጹም የሆነ የለም ግን ስንለማመደው ሰውነታችን ይለማመደው እና ከዛ ወደ መሳቂያ ደርሳል ማለት ነው በነገር ወደ መዝናኛነት ያደርሳል ግን መለማመድ ይጠይቃል እና በእያንዳንዱ ነገር በእውነቱ መለማመድ እስኪ ውዳሴ ከንቱ እንደሚጎዳ ለመለማመድ ሞክሩ ጌታችን እናንተ ሰው የሚያመሰግናችሁ ወዮላችሁ ብሏል ግን አሁን ሰው ሲያመሰግነን ደስ ይለናል አልብዞቻችሁ ሰው ደግሞ ሳያመሰግነን ሲቀር ሰድቦን እኮ አይደለም ነቅፎን እኮ አይደለም ሳያመሰግነን እንኳን ሲቀር ይከፋናል አሁን ለምሳሌ ይህን ትምህርት ተሰጠ አሁን ከመድረክ ሰወርድ አይ ዝም ብለህ እኮ ነው እንዲሁ መከንቱ ነው አላስተማርክም ግብኝ አሁን ደስ ይለኛል መለማመድ ይጠይቃል በአንዴ ደስ አይል ግን በሂደት መለማመድ ለምን እንደምናደርገው መለማመድ የሆነ ነገር አድርገን ሰው ባያጨበጭ አሁን ኮንጭጨባ እየበዛ ያለው ለዚህ ነው አሁን ኦርቶዶክስ አይነት እንደዛ አልነበረ ግን አሁን ለበሉና አጨብጭቡ ነው ምንኛም ተበላሽተናል መድረኩንም አበላሽተናል ክርስትና እንደዛ አይደለም በሰው ማጨብጨብ አለማጨብጨብ ላይ የተመሰረተ አይደለም። እንደዛማ ከሆነ ሰው የሚወድ የሚወደው ብቻ ያደረግን ገደል እንገባለን። አሁን አንድ ችግራችን እኮ እንደዚህ ነው። ሰው የሚመረውን ነገር ለሰው ቢጠቅም እንደኮሶ የሚያሽረውን አናደርግም። ለምን? ሰው አይወደውማ፣ ሰው አያጨበጭብማ። ስለዚህ ዝም ብለን የሚያስጨበጭብ የሚያስጨበጭብን እያደረግን አጨብጭበን አሳልፈን እንሰጠው ቤተክርስቲያን። ስለዚህ መለኪያው የሰው ስሜት፣ ምክንያቱም ሰው ስሜት ነው። አንድ ፕሮፌሰር ብሏል አሉ በጣም ተናጋሪ ሊቅ የነበረና እሱ ሲናገር በጣም ብዙ ህዝብ ይሰበሰባል እጅግ በጣም ብዙ ተናጋሪ ለግን ተገበጡ ተከበሩ ፕሮፌሰር እሱ ሲናገር የሁሉ ህዝብ ይመጣል እሱ ሊሰማ እንደውም ይሰማውታል አላቸው አይ እሱንም አይሰማኛል ደምን ማለት ሆነዋል እኔ ስናገር ሰማ እንደሚመጣ ሁሉ ሊሰቀል ነው ቢባልም ከዚህ የበለጠ ህዝብ ይመጣል ስለዚህ ምንም አይደለም ሰው ልትሰቀልም ብትል ይመጣል ብትናገርም ይመጣል ሱቁም ነገር አይደለም እንደውም እንደነጭቺ ትንኝ ነኝ እኔ ስለዛ ሰው ያጨበጨበ እኮ በጣም ይገርማል ሰው በጣም ይወደኛል ያደንቀኛል አለቻለሁ አይ አይደለም ወዶሽ ሳይሆን ሊገልሽ ነው የሚያጨበጭበው ሰው ድጁን እንዴ የሚያረጋው ሷ ለምንታት ነው ሷ ግን እሷ ለማድረግ መስዋዕት ነው እና ያጨበጭው የሚገልም ሰዎች አሉ ስለዚህ ጉዳዩ እሱ አይደለም ይሄን መለማመድ ይጠይቃል በእውነቱ ሰው ባያመሰግነኝ እንዴት ነው ማደርገው መለማመድ ያስፈልጋል አለዛማን የሞራላችን ቁርጥ ይላል አይ እንላለን ባንዴን ክት እንላለን ስብር እንላለን የጀመረውን አይቅርብኝ እንላለን እንደዛ እንዳይሆን በእውነቱ መለማመድ ይጠይቃል መለማመድን እንጀምር እንዲህ ስል ይቅርታ ድፍረት እንዳይሆን ዛሬ ነው የምትጀምሩት ማለት አይደለም ሁላችንም በሆነ ነገር ድክመት የሌለበት ሰው የለም ያችን ድክመት ለማሻሻል እንሞክር ሲሆን እግዚአብሔር ረድቶን እናሻሽላታል ባይሆንም ግን ድካማችን ጥረታችን እግዚአብሔር ይመለከታል ይመለከ ተጋድሎ ማለት እኮ ይሄ ነው ተጋድሎ ማለት ይሄ ነው የሆነን ድክመት ለማሻሻል ቢደረግ ተጋድሎ ይሄን እግዚአብሔር ይመለከታል በአንድ ወቅት አንድ መናኝ በገዳም ሲኖር ምን አለ
منم بزو لو تعلمت تحوم مالا إني على نورك منم بزو على نوركم ناندو بتهو ده إن جدام أيوت منم كفر لكم منم يسألك أو تنكرين بلو عندي تابع كم بات أيك يا بات عندي نكر بتشاد الجامو تسو من دنو بكر تات وهم تام بكر تات وايد يلا مت تازة سلالة من هيرو مت تام يا بكر تات ونامي مت تام سوات كذي ده جيان الجامو سوات كذي أم ملام ده كذا بس سوات إني أم دو من لو تايجام من لو تالد ده بيتا وقع ما غير كل جات وغير مجد مريكا نبتراو أراب ولا هيك كانوا كرتاتو ها علامت كان غير تنش أراب ولا هي تاتل لكي يبقى سر الجاهل كان سمته من بس هاي لما هو مكرن راس هاي شنو الجاهل قال لما هو تهل لما لما مر ترد هرجع قن يا يلا وانت لا ينور يطلع قن يا ما ناقو يهون نقول هذا ينورا إذا كان مياه من داوكا بزوجي أيه وطي بلمن إن دار نتابع يجينا كأن يوم من دم مياه كأن دارنا تاثرا قلنا ودي نورا من عند ياك إنه كتلان كأن بدر بزارة إن شاء الله بس زاو بفر يهاد زاهر هنا زاهر إن تصفى بمدرك ساتة صفى ساتة كورت من اللي كاتل كونا لو تمام دارا كيس بينين يتهم من يا رب جدا يفر زاهر كأن ما كسر كارا كأن سلاس هندي بعد نقول من لما مات لما درك ترات مدرك يقبل እንዲው ለሁለቱን ካለ በቃው ለሁለቱን ለውጡን ካላየው ተስፋ የለውም ከሚቀልጽ ተስፋ መጠበቅ ይገባል ስኬት በሚመስሉ ነገሮች እንደው ጋር ተአለል ነው መጠቀቅ ያለበት አንዳንድ ጊዜ አውቆ ሰይጣን እንዴ በጸሎታችን የሆነ ደረጃ አይደረስን በጾማችን እንደ እሱ ነው አደረገኝ እንጂ ሁሌ ጉድለት እንዳለ የሚሰማን ከሆነ ስጤ ላይ ነው እሱ የጤነኛ ነው አለዛ ማበጥ የሚሰማን አሁን ሰውነታችን ሲያብጥ ነው አሁን ችግር የሚሆነው በሽታ የሚሆነው ስለዚህ ልቡና የሚያሳብጥ እንዳንገባ ሁሌ ድካማችንን እያሰብን ለመለማመድ ጥረት ማድረግ ነው አምስተኛ ለእግዚአብሔር ግልጽ ነው በቃ ግልጽ ነው መደባበቅ ይቅር ማለት ምን ማለት መሰላችሁ ምን ለማለት ፈልግ አሁን የሆነ ነገር ሞክረን ባይሳካ በሆነ ነገር ብንወድ እንደው በሚያስነቅፍ እንደው በሚያስነውር ነገር እንኳን ብንወድ ለመደባበቅ ምክንያት ለመፍጠር ምናምን አልሞክ እግዚአብሔር አየህ እኛ ደግ እኔ በቃ ይሁን እኔ በቃ የሆነ ከነድክመቴ አትተወኝ ነው ማለት ያለው ይሄው ለሃይሙ ቁስራችን ግልጥ አርገ ነው ማሳየት ያለው ለሚያቆሙ ምን እንደብቀዋለን አጉል ለምን መደባበቁ ይተርፈታል ስለዚህ ጌታ ወይ ነው ነኝ ያዬ ያን አቅሜ ነው ያለው ድካሜ ይሄን ያክል የገዘፈ ነው እባካት ተውኝ እኔ ምንም ቢሆን ካንተ መለየት አልፈልግም አንተ እንደሚሆን አርገ አድነኝ ይበል አንሽፋም አንደባበቁ ለይትም ላንደርስ ላያዋጣ በመጨረሻ ስድስተኛ ምናነሳው በተቋራዊ ክርስትና በመንፈሳዊ ህይወታችን ለመጠንከር ለማደግ አይምሮን ከመይጠቅሙና ጎጂ ከሆኑ ቁጥቶች መጠበቅ ተገቢ መልካሙን ቃል እግዚአብሔር መስማት እንዳለበት ሁሉ ወደስ ማስገባት እንዳለበት ሁሉ የማያንጹ ህሊናችንን የሚረብሹ መንፈሳችንን የሚያረክሱ ነገሮችን ማየትን መስማትን በጣም በተቻለ መጠን ማራቅ አለዛ ጥሩ ያለው ነገሮችን ይያየ ጥሩ ያለው ነገሮችን እየሰማ በመንፈሳዊ ህይወት ያልጋለ ማለት እንዴት ይሆናል እንዴት ይሆናል መሬት ላይ እየወደቁ ጭቃ ላይ እየተንከባለሉ ንጹህ ሆናለሁ እንደማለት ነው ካልታጠብና ይሆን እዛው ጭቃው ላይ ሳለ ስለዚህ በተለይ ይሄ ዘመን አንዱ ልጅ ጠባዩ ክፉ ቃል ሳንፈልገው እዛው ኪሳችን የገባበት ምናልባት ምን ኖረው አየሩ ምድሩ ሁሉ በጣም ብዙ ነው በማያምዙ በሚያፈሱ ዕውቀቶችና መረጃዎች የተሞላ ስለሆነ እንዲህ ካሉ ነገሮች በተቻለ መጠን ራስን መጠበቅ ይገባል። አው ጫርሶ ለምንቀን ምቸገር ይሆናል ግን በተቻለ መጠን እንዲህ ካሉ ነገሮች መራቅ በጣም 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 ወሳኝ ነው። ምናየውን ምንሰማው መምረጥ ወሳኝ ነው። እንዲሁ ዝም ብሎ የሆነ ቴሌቪዥን ስለተከፈተ አይንን እዛ ላይ መስከረ ፌስቡክ የሚባል አካውንት ስላለ እዛ ላይ የመጣ ሄደውን ሁሉ ማየት ይሄ በራስ ላይ እባብ መጠጣት ጦር ያለ ብሎ ጦር መስበክ ወንጠል ያለች በዳቦ አይነት ብዙ ወገኖቻችን ከገቡ ለመውጣት በጣም የሚቸገሩበት አሁንላችን እንደቃሞች ነው እግዚአብሔር ይርዳን ግን ብዙ ወገኖቻችን ከሚቸገሩበት አንዱ እንዲህ ያልሆነ ነገር ያዩ ይለምዱና ከዛ መውጣት በጣም ከባድ ነው ስለዚህ ከማይጠቅሙ ከሚጎዱ ጎጂ ከሆኑ ወቀሶችና መረጃዎች ራስን መጠበቅ በጣም አስፈላጊ ነገር ነው።
ከቆሰሉ በኋላ ለመታከም መከራ ከመይ አስቀድሞ መታከም አስቀድሞ መጠበቅ በጣም ጥሩ ነው። እግዚአብሔር አምላካችን እሱን ወደ ማምሰል እንድናድግ እሱ አምላካችን በሁሉ ነገር ይርዳን። አሜን።
You know.